እናንተ ስትገቡ እዚህ ቤት ውስጥ እግዚአብሔር አብሮ ነው የሚገባው። አዎ ያንንም እናም ነው እና ነፍስ ይማርልን ነው። እሺ ዛሬ ባጸደ ማርያም ስም ነፍስ ይማር ቤተሰቦቻቸው ናቸው የመገቡልን። እናንተ ደግሞ ስትወጡ ሌሎችን እንመግባለን ማለት ነው። እግዚአብሔር ያጸደ ማርያም ነፍስ ይማርልን። አሁን ሌሎቻችሁም በሌሊት ቪዲዮ ምትከታተሉ ልደት ሲኖርባችሁ ምርቃት ሲኖርባችሁ የተለያየ ምክንያቶች መንፈሳዊ በዓላት ሲኖርባችሁ በእያላችሁበት ደስ በሚል አቋም እንኳን አሁን ንጹህ እንጀራ ለማግኘት የሆቴል ትራፊ እንኳን ለማግኘት በጣም አስቸጋሪ ሁኔታ ላይ ነውና ይሄን በማድረግ ደግሞ ይሄን በማስቀረት ማለትም እንደዚህ ሰው እንዳይቸገር ማለት ነው። ይህን ያስተዋጽኦ ትልቅ ነገር ነው ማድረግ ያለብን። በተለይ ማህበራዊ ሚዲያውን ለበጎ ነገር በመጠቀም በተሻለ አቅም እግዚአብሔር ደስ የሚሰኝበት ሰው ደስ የሚሰኝበት አይምሮ የማይቆረቁር ነገር ብናደርግ ደግሞ ለቤትም እኮ በረከት ነው። ለቤት ውስጥ አንድ ሰው እንደዚህ በየአቅሙ ቢያደርግ ለቤቱም ራሱ በረከት ነው። ልክ ነኝ እናታችን? ትክክል።